በሀገራችን በተደጋጋሚ በተለይም ደግሞ የኮሮና ቫይረስ ከተከሰተ ወዲህ የተስተዋለ መሆኑን የሚነገረውን የመድኃኒት እጥረት ወደሚያስቃኘን ዘገባ ይሆናል። መቼም ዋናው ጤና እንዲሉ ሁሉም ሰው በያለበት ጤናው የተጠበቀ እንዲሆን እንመኛለን። ነገር ግን አይበለውና የጤና እክል ሲያጋጥም በፍጥነት ወደ ጤና ተቋም አምርቶ ህመሙ ሳይበረታ መድኃኒቱን መውሰድ ከህመሙ ለማገገምና ወደ ጤናማ ህይወት ለመመለስ የሚያስችለን እንደሆነ የሚታወቅ ነው። ታዲያ ከህመም ተፈውሰው ተግባሮን እያከናወኑ እንዲኖሩ ብሎም በጠና የታመመ ወገኖን ለማሳከም ወደ ጤና ተቋም አምርተው መድኃኒት አልቋል የለም የሚል ወሽመጥ ቆራጭ ምላሽ ሲሰጡት የሚያማጥጡበትን ተስፋ መገመት አይከብድም። ከቅርብ ጊዜያት ወዲህ ደግሞ በተለይም ከኮሮና ቫይረስ መከሰት በኋላ በመላው ዓለም ባሳደረው ጫና ብሎም ደግሞ በሌሎችም ተያያዥ ምክንያቶች ሳቢያ የመድኃኒት እጥረት የብዙዎች የህልውና ጥያቄ ሆኗል። እኛም በተከታዩ ዝርዝር ዘገባችን ይህንኑ ጉዳይ አንስተን ለመጠየቅ ወደናል። ዘገባው የሪፖርተራችን ያለማየሁ አድማሱ ነው። በርከት ያሉ ለመድኃኒትነት የሚውሉ የተክል ዝርያዎች ባለቤት መሆኗ በሚነገርላት ሀገራችን ኢትዮጵያ ከቅርብ ዓመታት ወዲህ በተለይም የኮሮና ቫይረስ ከተከሰተ ጀምሮ የህክምና ዘርፏ ክፉኛ በመድኃኒት እጥረት እየተፈተነ እንደሚገኝ የጤና ሚኒስቴር ይገልጻል። ታዲያ ሚኒስቴር መስሪያ ቤቱ በተጠሪ ተቋማቱና በራሱ በኩል በሀገሪቱ በተደጋጋሚ የመድኃኒት እጥረቶች ለመከሰታቸው በርከት ያሉ ምክንያቶች እንዳሏቸው በመጥቀስ ችግሩን በቅርበት እየተከታተለው ስለመሆኑ ይናገራል። ምክንያቶቹም ግልጽ ናቸው። በተለይ በዚህ ሰዓት ላይ አንደኛ ከኮቪዱ የተነሳ ብዙ ተቋማት በተለይ ደግሞ የህክምና ማምረቻ ተቋማት ወይም ደግሞ ፋርማሲካልስ ካምፓኒ የምንላቸው እኛ እንግዲህ አብዛኛው የምንገዛው ከህንድና ከቻይና ነው የምንገዛው መድኃኒት። እንደሚታወቀው 85% በላይ የሚሆን ኢትዮጵያ መድኃኒት ከውጭ ነው ገዝታ የምታስገባው። እነዚህ ተቋማት አብዛኛዎቻቸው ወደ ኮቪድ ከመዞራቸው የተነሳ በቂ የሚባል አቅራቦት የለም በዓለም አቀፍ ደረጃ። ሁለተኛውና ዋና ችግር የሆነብን ማጓጓዝ ነው። እንደሚታወቀው ብዙ ሀገራት በራቸውን ስለዘጉ በየብስም ይሁን በባህር እንዲሁም ደግሞ በአየር የሚመጡ መድኃኒቶችን ወደ ሀገር ውስጥ ለማስገባት በጣም መከራ ነው። ከዛም በላይ ደግሞ አሁን የህክምና መድኃኒቶችና ቁሳቁሶች ዋጋ በጣም በዓለም አቀፍ ደረጃ ንሯል። ሚኒስትር ዴታው ለመድኃኒት እጥረቱ ምክንያት ብለው ከጠቀሷቸው ጉዳዮች ባሻገር ደግሞ በዘርፉ በሚስተዋሉ ትክክል ያልሆኑ አሰራሮች ሳቢያ የመድኃኒት እጥረቶች እንደሚያጋጥሙ የሚነገር ሲሆን ችግሩን በጊዜያዊነት ለመፍታትም ጥረቶች እየተደረጉ ነው ብለዋል። የያዝናቸው አቅጣጫዎች አሉ። አንደኛው በቀጥታ የግዢ ስርዓታችንን ማሻሻል የሚለውን ይዘናል። ከዚህ በፊት የነበረውን ቢሮክራሲ አሳጥረን በአጭር ጊዜ በቀጥታ ይህንን አገልግሎት ከሚሰጡ ካምፓኒዎች ጋር፣ ተቋማት ጋር በቀጥታ የግዢ ስርዓቱን እንድናደርግ ኦልሬዲ አሁን አልቆ ወደ ስራ እንገባለን። በዚህ ዓመት በጣም እናሻሽላለን ብለን እናስባለን። ሁለተኛው ደግሞ የሀርድ ከረንሲ የውጭ ምንዛሪ እጥረት ነበር። እሱን ለመድኃኒቶችና ለህክምና መሳሪያ ቅድሚያ እንድሰጥና በቂ ክምችት እንዲኖረን ከብሔራዊ ባንክም ጋር ተስማምተን በዚህ ላይም እየሰራን ነው የምንገኘው። ከዛም በላይ ደግሞ አጠቃቀሙም ላይ በጣም ትልቅ ክፍተት አለ። አንዳንድ ጊዜ ይመጣና ሀገር ውስጥ ከዛ በኋላ በአግባቡ በመንግስት ጤና ተቋማት ውስጥ ለህብረተሰቡ ለአገልግሎት መዋል ሲገባው አንዳንድ ጊዜ የተለያዩ ሌብነት፣ ብልሹ አሰራሮች አለው ከሴክተሩ መውጣትና ወደ ግል የመሄድ አለ። ሚኒስቴር መስሪያ ቤቱ የሚስተዋለውን የመድኃኒት እጥረት ለመቅረፍ በጊዜያዊነት ከሚያደርገው ጥረት ባሻገር ችግሩን በዘላቂነት ለመፍታት በሀገር ውስጥ መድኃኒቶች እንዲመረቱ ከማድረግ ጎን ለጎን በሀገር ውስጥ የሚገኙ የመድኃኒት አምራቾችን አቅም ማሳደግ እንደ መፍትሄ መውሰዱንም ያነሳል። በተመሳሳይ ከጤና ሚኒስቴር ተጠሪ ተቋማት መካከል አንዱ የሆነው የኢትዮጵያ መድኃኒት አቅራቢ ኤጀንሲም ችግሩን ለመፍታት እየሰራ ስለመሆኑ ለአዲስ ነገር ገልጿል። በሀገር ውስጥ የምናመርተው ምርት ድርሻው አነስተኛ ከመሆኑ ጋር በተገናኘ ትልቅ ፈተና አለ ማለት ነው። በዚህም መድኃኒት ተፈልጎ እስኪገዛበት ተጠይቆ እስኪቀርብበት ያለው ጊዜ ከ200 ቀን በላይ ነው፣ ከ220 ቀን በላይ ነው አሁን ያለበት ማለት ነው። ስለዚህ ይህንን በቀጣይ 3 ዓመት 180 ማድረስ፣ በሚቀጥሉት 3 ደግሞ ቀሪ ዓመታት 3 ዓመት በኋላ 90 ቀን ማድረስ ከቅዳችን ይዘናል። የመድኃኒት አቅራቢ ኤጀንሲ ብቻውን ይህን ችግር አይፈታም። ስለዚህ እዚህ ላይ ሚና ያላቸው እዚህ ላይ ድርሻ ያላቸው አካላትም በማስተባበር በቀጣይ እንግዲህ በ10 ዓመት እቅዳችን መጨረሻ ላይ የመድኃኒት በሀገር ውስጥ የመመረት ድርሻ 80% ለማድረስ አቅደናል ማለት ነው። አሁን ላይ መድኃኒቶችን ከውጭ ለማስገባት ይፈጃል ከተባለው ጊዜ ባሻገር የውጭ ምንዛሬ እጥረትም ሌላው ፈተና መሆኑን ቀደም ሲል የጤና ሚኒስትር ዴታው ገልጸው የነበር ሲሆን፣ በሌላ በኩል ደግሞ የሀገር በቀል እውቀት ሊቃውንት ከሀገር በቀል እጽዋቶች የሚገኙ የባህላዊ መድኃኒቶችን ወደ ዘመናዊ አጎልብቶ መጠቀም ለዚህ መሰናክል ሁነኛ መፍትሄ ነው ሲሉ ይደመጣሉ። ለአብነትም የሀገር በቀል እጽዋቶች በብዛት መድኃኒት ስለመሆናቸው በአዲስ አበባ ዩኒቨርሲቲ የተፈጥሮ ሳይንስ ኮሌጅ የእጽዋት ሳይንስ ትምህርት ክፍል ያስጠናው ጥናት የሊቃውንቱን ምክረ ሀሳብ የሚያጠናክር ሆኖ እናገኘዋለን። ኢትዮጵያ ውስጥ 6000 አካባቢ እጽዋቶች አሉ፣ የእጽዋት ዝርያዎች አሉ። ከነዚህ ውስጥ ወደ 1200 በላይ
በእኛም በትምህርት ክፍላችን ባጠና ነው መሰረት ወደ 1200 በላይ የሚገመቱ እጽዋቶች ለተለያዩ መድኃኒትነት ያገለግላሉ። ግን እነዚህ 1200 አካባቢ እጽዋቶች ዛሬ የገጠሩ ማህበረሰባችን ምናልባት ዛሬ ከተማ ላይም ታገኛለህ ለተለያየ መድኃኒትነት ይጣቀማል። በአገራችን ምንም እንኳን አኪም ቤት ተስፋፋም ቢሆን ክሊኒኮች ተስፋፉም ቢሆን አሁንም ድረስ ወደ 60-70% የሚሆነው የሀገራችን ህዝብ ባህላዊ መድኃኒት ይጣቀማል። በመጨረሻም በሊቃውንቱ ብሎም በከፍተኛ ትምህርት ተቋማት ምሁራን ዘንድ እንዲህ የሚነገርለትን ከሀገር በቀል ዕውቀቶች የሚቀዳውን የባህላዊ መድኃኒት ጥቅም ተረድቶ የመድኃኒት አቅርቦት ላይ የሚስተዋለውን ችግር ለመፍታት ምን ያህል ተሰርቷል ስንል ጠይቀናል። በሁለተኛው ትራንስፎርሜሽን ቅዳችን ውስጥ አንዱ ትኩረት አቅጣጫ ብለን ያስቀመጥነው ባህላዊ መድኃኒቶችን ማበልጸግ። በእኛ ሀገር እንግዲህ በጣም ብዙ ባህላዊ ቅምንትኖች አሉ። ከእጽዋትም ይሁን ከተለያየ መንገድ የሚገኙ አሉ። አባቶቻችን በጣም ይጠቀማሉ። አሁንም ቢሆን ህብረተሰባችን የሚጠቀማለ እንግዲህ ይህንን ማዘመን ራሱን የቻለ ትልቅ ስራ ተደርጎ ተወስዷል። እስካሁን የተሰሩ ስራዎች አሉ። ዶክመንት አዘጋጅተናል። የአምስት ዓመት ስትራቴጂ ልክ ለጥራት እንዳዘጋጅ ነው ለባህላዊ ሕክምና አዘጋጅተናል። ይህ ብቻ ሳይሆን የተለያዩ እነሱም የባህላዊ ሕክምና የራሳቸው ማህበር አላቸው። ከእነሱ ጋር ጀመርናቸው ስራዎች አሉ። የተለያዩ ጥናቶች እየተሰሩ ነው የሚገኙት። ውጤቶች አሉ። በጅምር ላይ ያለ ስራ ነው ያለው።